ውድ የብሪጅ ቲዩብ ተከታታዮች እንደምን አላችሁ? በዛሬው ዕለት ከባለፈው የቀጠለውን ፓርት 2 አዘጋጅቼላችኋለሁ። በዚህ ቪዲዮ ኮምቢኔሽን፣ ኮምፖዚሽን ኤንድ ኢንቨርስ ፋንክሽን እንዴት እንፈልጋለን ከሌላ አፕሊኬሽን ወይም ከተጨባጭ ምሳሌ ጋር በማያያዝ አቀርብላችኋለሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ። ኦኬ ፓርት 2 combination and composition functions. Here we have two functions f and g, f plus or minus g at x equal to f of x plus g of x, f times g at x equal to f of x times g of x, f over g at x equal to f of x over g of x differ from 0. ከዚህ ላይ ሁለት ፋንክሽን ቢሰጠኝ የነዚያን ፋንክሽን ድምራቸውን፣ ልዩነታቸውን፣ ፕሮዳክታቸውን እንዲሁም ኮሸንታቸውን በቀላሉ ማግኘት እንችላለን። ከዚህ ላይ በዋናነት የምናየው how to find the domain of combination functions. That is a domain of f plus g equal to domain of f minus g equal to domain of f times g equal to domain of f intersection domain of g. የሁለት ፋንክሽኖች ድምር ዶሜን ማለት የሁለት ፋንክሽን የጋራ ዶሜን ማለት ነው። ያ ማለት domain of f intersection domain of g ይሆናል። domain of f minus g equal to domain of f intersection domain of g. The same is true for domain of f times g, which is domain of f intersection domain of g. What about domain of f over g, which is equal to domain of f intersection domain of g without x element of r such that g of x equal to 0. ያ ማለት የሁለቱ ፋንክሽን ኢንተርሴክሽን ዶሜን without g of x equal to 0. ኮምቢኔሽን ፋንክሽን ሪል ላይፍ ላይ የት ላይ አፕላይ እናደርገዋለን? እስኪ እዚህ ላይ አንድ ኤግዛምፕል ዲ a company manufactures and sells shares if r of x is equal to 216x be the revenue function and c of x is equal to 10x plus 200 be the cost function, then the profit function p of x equal to r of x minus c of x which is equal to 215x minus 200. ከዚህ ላይ አንድ ካምፓኒ ወንበር እያመረተ ይሸጣል። ይሄኛው የሚያመርትበት ወጪ ማለት ነው። አንድ ወንበር ለማምረት ወይም ለማዘጋጀት የሚያወጣው ወጪ ነው። that is c of x። እዚህ ጋር ደግሞ የሚሸጥበት ነው which is revenue functionአችን ማለት ነው። ለምሳሌ አንድ ወንበር ለማዘጋጀት የሚያወጣው ወጪ እዚህ ጋር አለን። ለምሳሌ x 1 ሲሆን c of 1 which is equal to 10 plus 200 ያ ማለት 210 ያወጣል ማለት 210 ለምሳሌ በብር ቢሆን 210 ብር ያወጣል። ያን ወንበር ደግሞ በስንት ብር ይሸጠዋል? 260 ብር ይሸጠዋል ማለት ነው። ስለዚህ ትርፍ ስንት ያገኛል? 260 ሲቀነስ 210 50 ብር ከአንድ ወንበር ያተርፋል። this one is a profit function. profit functionአችን p of x equal to r of x minus c of x which is equal to this one. ይሄን እንዴት ነው ያገኘነው? እዚህ ጋር ቀንሳችሁ 260x ሲቀነስ -10x minus 200 ማለት ነው። መጨረሻ ላይ ሲምፕሊፋይ ስታደርጉ 215x minus 200 እናገኛለን። ከዚህ ላይ በዋናነት ለምን ለማድረግ ነው ያመጣሁት ኤግዛምፕል ኮምቢኔሽን ፋንክሽን ሪል ላይፍ ላይ እንደምንጠቀመው r of x እንደ f ኮንሲደር ማድረግ ይችላልላችሁ፣ c እንደገና እንደ g ኮንሲደር ማድረግ ይችላልላችሁ። ሌላው ፖይንት ኮምፖዚት ፋንክሽን። a composite function is one in which the output of one function becomes the input for another function. ይህም ማለት a function of function ማለት ነው። እስኪ በዲያግራም እንይ። እዚህ ላይ ኢንፑት አለን እዚህ ጋር x for g x አለን እዚህ ጋር g of x አለን እዚህ ጋር ፎግ አለን። that is ኮምፖዚት ፋንክሽናችን። እስኪ ግልጽ እንዲሆን አንድ ሪል ሲምፕል ኤግዛምፕል እንጠቀም። እናቶቻችን ቡና ለማዘጋጀት መጀመሪያ ቡናውን ይቆላሉ። እዚህ ጋር የተቆላ ቡና እንለን እንበል። ያን የተቆላ ቡና እንግዲህ ወደ ዱቄት ለመቀየር ሙቀጫ ወይ ይጠቀማሉ ወይም ኤሌክትሪክ ተጠቅመው ወደ ዱቄት ነው ይቀይራሉ። ዳት ኤሌክትሪኩ ወይም እዚህ ጋር ሙቀጫው ምንድነው ማለት ነው? ጂ ነው ማለት ማሽኑ ማለት ነው። ስለዚህ እዚህ ጋር ዱቄት ኮሌክሽን ኦፍ ዱቄት አለን እዚህ ጋር። ከዛ ይሄኛውን ዱቄት እንደገና ደግሞ ቡና ኖርማሊ የምንጠጣው ቡና ማለት ነው። ያ እዚህ ጋር ኮሌክሽን አለን ማለት ነው። እንግዲህ ወደ ቡናነት ተቀየረው ኖርማሊ በምንድን አማካኝ ነው? በኤፍ ነው። ያ ኤፍ እንደገና እዚህ ጋር ጀበናው ነው ማለት ነው። ዲስዋን ጀበና። ስለዚህ ከዚህ ጋር ተነስተን እዚህ ጋር ደረስን ነው which is a composite function። አንደኛው ሌላኛው እየተቀባበሉ ይሰሩታል ማለት ነው። እዚህ ጋር እንደምታዩት ጂ ምንድን ነበር እዚህ ጋር እንግዲህ ያደቀቅንበት ሜተር ነው። እዚህ ጋር እንደገና ደግሞ የፈላበት ወይም ያፈላንበት በኤፍ ተጠቅመን ወይም በጀበናው ተጠቅመን እዚህ ጋር ደረስን። ሌላ አንድ ኤግዛምፕል ጨምራችሁ ፍሩት አለን በዚህ ጋር
አንድ ሱቅ ላይ ኦሬንጅ አለን። ያ ኦሬንጅን ኢን ተርምስ ኦፍ ኪሎግራም አስመዝነን በኪሎግራም ኤክስፕረስ ብናደርገው ይህን ያህል ኪሎግራም ኦሬንጅ አለን ብለን ለመግለጽ ማለት ነው። ያ እንግዲህ እዚህ ላይ የምንላለን በኪሎግራም የተቀመጠ ነው ማለት ነው። ያን ኦሬንጅ ማለት ነው። ያን ኦሬንጅ እንደገና ኢን ተርምስ ኦፍ ቶን ብናስቀምጠው ኢን ተርምስ ቶን አንድ ቶን 1000 ኪሎ ግራም ነው። እዚህ ጋር ኢን ተርምስ ኦፍ ቶን ብንጠቀመው አሁንም ምንድነው ማለት ነው? this one is also a composite function. A composite function f by g denoted by this one fog of x, that is f at g of x, provided that g of x is in the domain of f. ያ ማለት f must be defined as g of x መሆን አለበት። ሌላው domain of fog if a subset of domain of g of x ነው። እዚህ ጋር ያ ማለት እንግዲህ ይሄኛው f must be defined ምን ሆነ አለ ከg of x ዲፋይን መሆን አለበት። f must be defined as g of x. So a domain of fog of x a subset of domain of g of x, and also a range of fog of x a subset of range of f of x. Example 1.4. If f of x is equal to x minus x squared and g of x is equal to 1 over x, then go at 1 over x is equal to ይሄ ጥያቄ እንግዲህ 2010 ላይ ኢንትራንስ የመጣ ጥያቄ ነው። እንግዲህ ምርጫዎቹ ከኤ እስከ ዲ አለ። ይህን ፋንክሽን እንዴት ሶልቭ እናደርጋለን? እዚህ ላይ ኢነር ፋንክሽን አለና ኢነር ፋንክሽናችን ማለት ነው ኤፍ አት 1 ኦቨር ኤክስ ነው። ስለዚህ መጀመሪያ ኢነር ፋንክሽናችንን ኢቫሉዌት እናደርጋለን። ያም ማለት እንግዲህ ኤፍ ኦፍ ኤክስ which is equal to x minus x square ነው። ይሄን ኤፍ ኢቫሉዌት አት 1 ኦቨር ኤክስ ይላችኋል። ስለዚህ በኤክስ ቦታ ላይ ማለት ሰብስቲቱት ታደርጋላችሁ 1 ኦቨር ኤክስን ሰብስቲቱት ታደርጋላችሁ። ስለዚህ 1 ኦቨር ኤክስ ታስገቡት 1 ኦቨር ኤክስ ማይነስ እዚህ ላይ ሳ 1 ኦቨር ኤክስ ዘ ሆል ስኩዌር ይሆናል። ስለዚህ 1 ኦቨር ኤክስ ማይነስ 1 ኦቨር ኤክስ ስኩዌር እቺኛዋን ሲምፕሊፋይ እናደርጋት። ያ ማለት ኤልሲኤማችን ኤክስ ስኩዌር አለን። ኤክስ ስኩዌር ዲቫይድ ባይ ኤክስ ኤክስ ይመጣል። ኤክስ ታይምስ 1 ኤክስ ማይነስ ኤክስ ስኩዌር ዲቫይድ ባይ ኤክስ ስኩዌር 1 ይመጣል። 1 ታይምስ 1 1 ይመጣል። ከዛ ኤክስ ማይነስ 1 ኦቨር ኤክስ ስኩዌር ከዛ እቺኛዋን ኢቫሉዌት ዚስ ዋን ጂ አት ኤክስ ማይነስ 1 ኦቨር ኤክስ ስኩዌር ይለናል። በጂ ኦፍ ኤክስ ቦታ ላይ በኤክስ ቦታ ላይ ኤክስ ማይነስ 1 ኦቨር ኤክስ ስኩዌርን ሰብስቲቱት እናደርጋለን። ያ ማለት 1 ኦቨር ኤክስ ማይነስ 1 ኦቨር ኤክስ ስኩዌር ይሆናል። ይሄኛውን ሲምፕሊፋይ ስናደርገው ይገለበጣል። ኤክስ ስኩዌር ኦቨር ኤክስ ማይነስ 1 ይሄኛውን የያዘው ምርጫ የትኛው ነው? that is choice B. Choice B is the correct answer. ሌላ ኤግዛምፕል if f of x is equal to square root of x cubed and fog of x equal to 4 root of x, then what is the value of g at 8 ይላል። ይሄ እንደገና ደግሞ በ2011 የመጣ የ12ኛ ክፍል ጥያቄ ነው። ምርጫው ከኤስ ከዲ ያለና ከዚህ ላይ እንግዲህ መጀመሪያ እስኪ ፎግ ኦፍ ኤክስን ሲምፕሊፋይ እናድርገው። ያ ማለት ፎግ አት ኤክስ ኢኳል ቱ ኤፍ አት ጂ ኦፍ ኤክስ ማለት ኢነር ፋንክሽናችን ጂ ኦፍ ኤክስ ነው። እንግዲህ ኤፍ ኦፍ ኤክስ ተሰጥቶናል እዚህ ጋር this one። ስለዚህ እቺኛዋ ኤክስ ሲሆን ይሄኛው ሆኗል። ጂ ኦፍ ኤክስ ሲሆን ሳ ጂ ኦፍ ኤክስን ዳይሬክትሊ በኤክስ ቦታ ላይ ጂ ኦፍ ኤክስ ሰብስቲቱት ማድረግ ያ ማለት ስኩዌር ሩት ኦፍ ጂ ኦፍ ኤክስ ዘ ፓወር ኦፍ 3 ይመጣል። ይሄኛው እንደገና ደግሞ ወደ ኤክስፖኔንሻል ፎርም ወደ ፓወር ፎርም ስንቀይረው ጂ ኦፍ ኤክስ ዘ ፓወር ኦፍ 3 ኦቨር 2 ይሆናል። ይህ እንደገና ማለት ደግሞ ጂ ኦፍ ኤክስ ዘ ፓወር ኦፍ 3 ዘ ፓወር ኦፍ 1 ኦቨር 2 ኤክስፖነንት ሩልን በመጠቀም ማለት ነው። ሶ ፎግ አት ኤክስ ኢኳል ቱ 4 ሩት ኦፍ ኤክስ ነው እዚህ ጋር የተሰጠን ማለት መጀመሪያ። ይሄ እንደገና ማለት ወደ ፓወር ፋንክሽን ፎርም ይሄ ማለት ይሄኛው ነው በራዲካል ያስቀመጠው በዚህኛው ወይም ማስቀመጥ እንችላለን ኤክስ ፓወር 1 ኦቨር 4 ማለት ሶ ይህ ማለት እንግዲህ እቺኛዋ ምን ብለናል? ፎግ ኦፍ ኤክስ ሲምፕሊፋይ አድርገን ከማን ጋር እኩል ነው? ከዚች ጋር እኩል ነው። ከዚች ጋር እኩል ነው። ስለዚህ ቀጥታ መጣናት እቺኛዋን ጂ ኦፍ ኤክስ ዘ ፓወር ኦፍ 3 ዘ ፓወር ኦፍ 1 ኦቨር 2 አለን ኢኳል ቱ እዚች ጋር ይህ እንደገና ማለት ነው ኤክስ ፓወር ኦፍ 1 ኦቨር 2 ታይምስ ዘ ፓወር ኦፍ 1 ኦቨር 2 ማለት ነው። ይህ ማለት ነው ምክንያቱም 1 ኦቨር 2 ታይምስ 1 ኦቨር 2 1 ኦቨር 4 ተመልሶ ይሄኛው ስለሚሰጠን ከዚህ ላይ እንግዲህ እንደምታውቁ ሁለቱ እኩል የሚሆኑት ኤክስፖነንት
ኤክስፖነንታቸው ተመሳሳይ ነው 1/2 ነው 1/2 ነው። ስለዚህ ይሄኛው ኤክስፕሬሽን ከማን ጋር እኩል መሆን አለበት? ከዚህኛው ቤዛቸው ተመሳሳይ መሆን አለበት። የዚህኛው ቤዝ ከማን ጋር? ከዚህኛው ቤዝ ጋር እኩል መሆን ያ ማለት እንግዲህ ጂ ኦፍ ኤክስ ፓወር ኦፍ 3 ኢዝ ኢኳል ቱ ኤክስ ፓወር ኦፍ 1/2 ይሆናል። አላማችን ጂ ኦፍ ኤክስን ማግኘት ነው። እንግዲህ ጂ ኦፍ ኤክስን ለማግኘት ይችኛዋን 3 ማጥፋት አለበት። እቺን ለማጥፋት እንደገና ኪዩብ ሩት ማስገባት አለበት። ኮሳይንስ ኪዩብ ሩት ያ ማለት ጂ ኦፍ ኤክስ ዘ ፓወር ኦፍ 3 ዘ ፓወር ኦፍ 1/3 ይመጣል which is equal to x ፓወር ኦፍ 1/2 ዘ ፓወር ኦፍ 1/3 this implies እዚህ ጋር 3 በ3 ይጣፋል ጂ ኦፍ ኤክስ ይቀረናል። እዚህኛ x ዘ ፓወር ኦፍ 1/2 ታይምስ 1/3 ኤክስፖነንቱን ታባዛላችሁ 1/2 ታይምስ 1/3 ያ ማለት 1/6 ይመጣል። ሶ ጂ ኦፍ ኤክስ is equal to x ዘ ፓወር ኦፍ 1/6 ከዛ የተጠየቀው ምንድነው ግን ጂ አት 8 ስለሆነ በኤክስ ቦታ ላይ 8 ማስገባት ነው። ያ ማለት ጂ ኦፍ 8 equal to 8 times 1/6 which is equal to the power of 3 ምክንያቱም 8 ማለት to the power of 3 ነው። to the power of 3 times 1/6 ማለት እዚህ ላይ እንግዲህ ኤክስፖነንቱ ማባዛት ይችላል 3 times 1/6 ማለት 3 times 1/6 3/6 ይመጣል። ሲምፕሊፋይ ስታደርጉት 1/2 ይመጣል። ስለዚህ to the power of 1/2 ይመጣል which is equal to square root of 2 square root of 2 የያዘው ምርጫ የትኛው ነው? that is choice C. so the correct answer is choice C. Example 3 given f of x is equal to ln x minus 1 and g of x is equal to square root of 1 minus 2x which one of the following is the domain of f ይለናል። የጥያቄ 2005 የመጣ የ12ኛ ክፍል ኢንትራንስ ጥያቄ ነው። እንግዲህ የኮምፖዚት ፋንክሽን ዶሜን ጠይቃችኋል። ምርጫ አለው። እስኪ ሶሉሽኑ ዋን ባይ ዋን ነይ። እዚህ ላይ መጀመሪያ ፎጉን ትፈልጋላችሁ። ፎጉን ስትፈልጉ እንግዲህ ኤፍ አት ጂ ኦፍ ኤክስ ይላል። ጂ ኦፍ ኤክስ ተሰጥቷችኋል። ኤቤክስ ቦታ ላይ ጂ ኦፍ ኤክስን ስታስገቡ ዛት ኢዝ ላን እዚህ ጋር ጂ ኦፍ ኤክስ ይሄ ነው። ኤፍ አት ስኩዌር ሩት ኦፍ 1 ማይነስ 2 ኤክስ ማለት ነው ኢኳል ቱ እዚህ ጋር በኤክስ ቦታ ላይ ችኛዋን ታስገባላችሁ ማይነስ 1 እዚህ ጋር ማይነስ 1 ስለሚላችሁ ከዛ የዚህ ፋንክሽን ዶሜን ማለት ነው ማለት ነው። ዛት ኢዝ ዶሜን ኦፍ ፎግ ኢኳል ቱ the state x element of real number such that this one the domain of the new function ችኛዋ composite function and the domain of the inner function ይሄኛው ኢነር ፋንክሽን ምክንያቱም ይሄኛው ዲፋይን መሆን አለበት። ይሄኛው ዲፋይን ከሆነ በኋላ ኢነር ፋንክሽን ጂ ኦፍ ኤክስ ዲፋይን ሲሆን ነው እዚህ ጋር ኤፍ አት ጂ ኦፍ ኤክስ ቫልዩ ስናደርግ ማግኘት የምንችለው። ሶ ኢነር ፋንክሽናችን ዶሜን ማለት ነው። ዛት ኢዝ 1 minus 2x ግሬተር ኢኳል ወይም ይሄኛው ፋንክሽን ኢነር ፋንክሽናችን ይሄ ነው። የዚህ ዶሜን ማን ነው? 1 minus 2x ግሬተር ዛን ኦር ኢኳል ቱ 0 በብሉ ያስቀመጥ ነው። ሶ ይሄኛውን ሲምፕሊፋይ ማድረግ እንግዲህ የጋራ ፖይንት ማን ነው? የሁለቱ የዚህኛውና የዚህኛዋና የዚህኛዋ የጋራ ፖይንት ማን ነው? ይሄኛውን ሲምፕሊፋይ ማለት ነው። እንግዲህ ኤክስ ኤሌመንት ኦፍ አር ሰች ዛት ስኩዌር ሩት ኦፍ 1 minus 2x ግሬተር ዛን 1 ማለት ነው። ይችኛዋን ኔጌቲቭ ነው ወደዚህ ወደ ቀኝ ስንወስድ ያን ራይት ሳይድ ስንወስድ ያን 1 ትመጣለች። ከዚህ ላይ እንደገና 1 እንደገና ደግሞ ወደ ቀኝ ስንወስደው ኔጌቲቭ 1 ይመጣል። ሰከንድ ኤክስ ኤሌመንት ኦፍ አር ሰች ዛት አሁንም ይችኛዋ እንድትቀር ይችኛዋ ኤክስፕሬሽን እንድትቀርልና ዳት ኤክስን ለማግኘት ግዴታ ይሄኛውን ማድረግ ይጠበቅብናል። ስኩዌር ማድረግ ይጠበቅና ይችኛውን ስኩዌር ታደርጋለህ። ከዛ ይችኛውን እናገኛለን ስኩዌር ስናደርገው ማለት ነው። ከዚህ ላይስ ዲቫይድ ቦዝ ሳይድ በማይነስ 2 ስናካፍለው ሳይኑን ይቀይራል። ኤክስ ለዛ ነው ኢኳል ቱ 1/2። ስለዚህ ይሄኛውን ስኩዌር ስናደርገው ምን ይመጣል? ዋት ኢዝ ስኩዌር ሩት ኦፍ 1 minus 2x ፓወር ኦፍ 2 ማለት ነው። ይሄ ይመጣልናል። it is 1 minus 2x ግሬተር ዛን 1 ይመጣል። ይሄኛው እንዳለ ነው ሲምፕሊፋይ ሆኗል። ከዛ ቺኛዋን ኤክስን ማስቀረት ይጠበቅብናል። ቺን 1 ወደ እዚህኛው ወደ ራይት ሳይድ ስንወስደው 0 ያመጣው 1 minus 1 0 ይመጣልና ቺኛው minus 2x ግሬተር ዛን 0 ይመጣል። ይሄኛው እንዳለ ነው። ከዛ ቺኛዋ በማይነስ 2 ስናካፍለው ኤክስ ለዛ 0 ይመጣል። that is x element of r such that x less than 0 and x less than or equal to 1/2 እንግዲህ የጋራ ፖይንት ማለት ነው። እንግዲህ እንደሚታወቀው 0 less than 1/2 ነው። ስለዚህ የጋራ ሪጅናችን ወይም የጋራ ኮመን ፖይንቱ ግዴታ ማን መሆን አለበት? x less than 0 ይሆናል። so x element of r such that x less than 0 ይህን የያዘው ቾይስ ማን ነው? that is choice C. choice C is the correct answer. Remark: the domain of a composite function is the intersection of the domain of the new composite function and the inside function. እንግዲህ domain of the composite function ከተጠየቃችሁ
የሁለቱ ኢንተርሴክሽን ነው እያለን domain of the new function and the inside function. When we proceed to inverse of a function, inverse of a function is denoted by this one, which is defined by f inverse equal to the state contain order pair y comma x such that x comma y element of f, that is f of x is equal to y if and only if x is equal to f inverse at y. እንግዲህ ያን ፋንክሽን ኢንቨርስ በቀላሉ ማግኘት እንችላለን። ያ ማለት x ኮማ y ኤሌመንት ኦፍ f ከሆነ የዚህ ኢንቨርሱ ኢንተርቼንጅ ማድረግ ነው ኮምፖነንቱን። የኛው ፈርስት ኮምፖነንት የነበረው እዚህ ጋር f ኢንቨርስ ላይ ሰከንድ ኮምፖነንት ሆነ፣ እዚህ ላይ ሰከንድ ኮምፖነንት የነበረው እዚህ ጋር ፈርስት ኮምፖነንት ይሆናል f ኢንቨርስ ላይ። ያ ማለት እንግዲህ f of x equal to y ኢንቨርቲብል ከሆነ ይሄኛው ትሩ መምጣት አለበት። that is x equal to f inverse of y. only one to one function has inverse. እንግዲህ አንድ ፋንክሽን ኢንቨርስ የሚኖረው ፋንክሽኑ መጀመሪያ one to one ፋንክሽን መሆን አለበት። steps to find inverse of a function. how to find the inverse of a function? inverse of function ለመፈለግ የተወሰኑ ስቴፖች አሉ። የመጀመሪያው ስቴፕ ራይት y is equal to f of x። ያ ማለት ፋንክሽናችንን f of x equal to ብሎ ከተሰጠነ በf of x ቦታ ላይ y ሪፕሌስ እናደርጋለን። ሰከንድ ስቴፕ ኢንተርቼንጅ x and y in the equation y which is equal to f of x. third step solve y in terms of x to obtain y which is equal to f inverse of x. note a function g is said to be an inverse of a function f if and only if fog equal to gof which is equal to I of x. እንግዲህ I of x ምንላት እዚህ ጋር አይዴንቲቲ ፋንክሽናችን ስንል ማለት x ማለት I of x equal to x ማለት g የf ኢንቨርስ ከሆነ ወይም f የg ኢንቨርስ ከሆነ ይሄኛው ትሩ መምጣት አለበት። እስኪ በዲያግራም እንየው። በዲያግራም እዚህ ጋር f እና g የሚባሉ ፋንክሽን አለን። እዚህ ጋር ዶሜን ኦፍ g ማለት ነው x አለን። እዚህ ጋር x እዚህ ጋር ቫልዩ አለን። ይሄኛው g of x ወይም ኢሜጅ ወይም ሬንጁ እዚህ ጋር g of x አውትፑት አለን። ይሄኛው እንደገና በf አማካኝነት ወደ ኦሪጂናል ቫልዩ ይመጣል ማለት ነው። እዚህኛው እንደምታዩት አሮ እንደምትመለከቱት እዚህ ጋር ከዛ በኋላ በf አማካኝነት ኦሪጂናል ቫልዩ እናገኛለን። ያ ፎግ ማን ነው? ፎግ ማለት ቀጥታ እዚህ ጋር ተነስቶ ተመልሶ እዚህ ጋር ተነሳበት የሚደርስበት ማለት ነው። ዳይሬክት ፎግ። ኢንቨርስ ፋንክሽን ሪል ላይፍ ላይ የት ላይ እንጠቀመዋለን የሚለውን ስናይ ሞር ግልጽ እንዲሆን ኤግዛምፕል እንይ እስኪ። ኤግዛምፕል 1 ኮንቨርቲንግ ቴምፕሬቸር ፍሮም ሴልሺየስ ቱ ፋራናይት ኤንድ ቫይስ ቨርሳ። እዚህ ላይ እንግዲህ አንድ በዲግሪ ፋራናይት የተቀመጠ ቴምፕሬቸር ወደ ዲግሪ ሴልሺየስ ለመቀየር እንጠቀመው ፎርሙላ ወይም በዲግሪ ሴልሺየስ ተሰጠነ ወደ ዲግሪ ፋራናይት በቀላሉ እንቀይርበት ፎርሙላ ነው። እንግዲህ ከዚህ ላይ እስኪ 20 ዲግሪ ሴልሺየስ ወደ ዲግሪ ፋራናይት እንቀይር። 20 ዲግሪ ሴልሺየስ እዚህ ላይ ኤክስ ቫልዩ ነው እንግዲህ እዚህ ጋር ዲግሪ ሴልሺየስ ነው ማለት 20 ዲግሪ ሴልሺየስ አለችን። ስለዚህ በጂ አማካኝነት ይህን ዲግሪ ሴልሺየስ ወይም በዚች ፎርሙላ አማካኝነት ወደ የት እንቀይራለን? ወደ ዲግሪ ፋራናይት። እዚህ ጋር ጂ ኦፍ ኤክስ ማለት ማነው? እዚህ ላይ ጂ ኦፍ ኤክሳችን ማለት 68 ዲግሪ ፋራናይት እናገኛለን በጂ አማካኝነት ወይም በዚች ፎርሙላ አማካኝነት ማለት እንግዲህ ሪሌት አድርጉ እዚህ ጋር በፎርሙላው ከዲያግራሙ ላይ ይችን 68 ዲግሪ ፋራናይት ያገኘነውን አሁንም በኤፍ አማካኝነት በሌላ ባለ እዚህ ጋር 68 ዲግሪ ፋራናይት ወደ የት እንቀይራለን? ወደ ዲግሪ ሴልሺየስ ማለት ነው። እዚህ ጋር ዲግሪ ሴልሺየስ ያ ማለት በኤፍ አማካኝነት እናገኛለን። ኦሪጂናል ቫልዩ እናገኘን 20 ዲግሪ ሴልሺየስ እዚህ ጋር ስንት ተነስተን 20 ዲግሪ ሴልሺየስ ተነስተን እዚህ ጋር 68 ዲግሪ ፋራናይት አገኘን። ከዛ ቀጥሎ 20 ዲግሪ ሴልሺየስ። ስለዚህ መልሶ ወደ የት መጣን ማለት ወደ ኦሪጂናል ቫልዩ ሰጠን ማለት ነው ይሄኛው። ስለዚህ አንድ የኢንቨርስ ፋንክሽን። ሌላ አፕሊኬሽን ልጨምራችሁ። ከዚህ ላይ አንድ መኪና ከሐዋሳ ወደ አዲስ አበባ በ56 ኪሎ ሜትር ፐር ሃወር ፍጥነት ተጉዟል። አጠቃላይ የፈጀበት እንደገና ደግሞ 280 ኪሎ ሜትር ነው። ለማወቅ የፈለገው ሰዓቱን ነው፣ ምን ያህል ሰዓት ተጉዣለሁ ነው። ይህን ሶልቭ ለማድረግ የተለያየ ቴክኒክ ልንጠቀም እንችላለን፣ ግን ከዚህ ላይ በዋናነት ኢንቨርስ ፋንክሽን ተጠቅመን እንዴት ሶልቭ ማድረግ እንችላለን የሚለው ለማሳየት ነው። ሶሉሽን ሌት x which is equal to number of hours and f of x distance covered. so f of x equal to 56x ምክንያቱም በሰዓት 56 ኪሎ ሜትር ከቨር ስለሚያደርግ that is
6 ኤክስ አለን። ከዚህ ጋር we can easily find f inverse ሶልቭ ለማድረግ በኤፍ ኦፍ ኤክስ ቦታ ላይ ዋይን ሰብስቲቱት ማድረግ ነው። ዋይ which is equal to 56 ኤክስ ነው። ሰከንድ ኢንተርቼንጅ ኤክስ ኤንድ ዋይ ኤክስ እና ዋይ ኢንተርቼንጅ ማድረግ ነው። በኤክስ ቦታ ላይ ዋይን እናስገባለን፣ በዋይ ቦታ ላይ ደግሞ ኤክስ ማለት ነው። ከዛ ዋይን ሶልቭ ማድረግ ዋይን ለማግኘት ላይ ዲቫይድ ባይ 56 ሶ ዋይ which is equal to ኤክስ ኦቨር 56 ይሆናል። ይሄኛው እንደገና ማለት ምንድነው ኤፍ ኢንቨርስ አት ኤክስ ነው ማለት ነው። ኤፍ ኢንቨርስ አት ኤክስ which is equal to this one። ስለዚህ 280 በኤክስ ቦታ ላይ ሰብስቲቱት ስናደርግ ኤፍ ኢንቨርስ አት 218 which is equal to 218 ኪሎ ሜትር ፐር ሃወር ኦቨር 56 ኪሎ ሜትር ፐር ሃወር። ከዚህ ጋር ሲምፕሊፋይ ስናደርገው ምን እናገኛለን? 5 ሃወርስ። ስለዚህ 280 ኪሎ ሜትሩን በ5 ሰዓት ተጉዞታል ማለት ነው። ሌላ ኤግዛምፕል 1.5 ይሄ ኤግዛምፕል 12ኛ ክፍል የመጣ ጥያቄ ነው። ኢንቨርስ ላይ የመጣ ጥያቄ ነው። እስኪ which one of the following is inverse of f of x which is equal to 8 times x power 3 plus 2 ይለናል። ይሄ a up to d ምርጫው ተቀምጧል። ይሄን ሶልቭ ማድረግ እንግዲህ ያው ቅድም ባየነው ቴክኒክ በሶስቱ ስቴፖች ኢንቨርሱን በቀላሉ ማግኘት እንችላለን። እዚህ ላይ በኤፍ ኦፍ ኤክስ ቦታ ላይ ዋይን ሰብስቲቱት እናደርጋለን። ከዛ ኢንተርቼንጅ ማድረግ ነው። በኤክስ ቦታ ላይ ዋይ፣ በዋይ ቦታ ላይ ኤክስ ማለት ነው። ከዛ ዋይን ሶልቭ ማድረግ ነው። እንግዲህ እዚህ ላይ ዋይን ሶልቭ ለማድረግ 8y cubed which is equal to x minus 2 እንላለን። ይሄም ማለት 2ን ወደ ሌፍት ሳይድ እና ስናመጣት ይሄኛውን እናገኛለን። ይሄኛውን y cubed ብቻ እንዲቀርልን በ8 እናካፍለው ቦት ሳይድ በ8 እናካፍለው x minus 2 over 8 ይመጣል። ይሄ ማለት እንደገና ደግሞ እንግዲህ yን ብቻ ለማስቀረት cubed root እናስገባዋለን። cubed root that is y which is equal to cubed root of x minus 2 over 8 ይሆናል። ከዛ ይሄ ማለት እንደገና ደግሞ cubed root of x minus 2 over cubed root of 8 ማለት ነው። ነገር ግን cubed root of 8 ሁለት ይመጣል። ከዛ ማን ይቀረናል? ከዚህ ጋር cubed root of x minus 2 over 2 ይመጣል። ሶ ይሄኛው ምንድነው ማለት ነው? የተጠየቅነው ኢንቨርስ ነው ማለት ነው። that is inverse of f at x which is equal to 1 over 2 times cubed root of x minus 2. So the correct answer is choice C. Remark, the inverse of f function tells how to get back the original value. እንግዲህ ዲያግራሙ ላይ እንዳየነው ኢንቨርስ ኦፍ ኤፍ ፋንክሽን ኢንዲኬት የሚያሳየን እንዴት ተመልሰን ኦሪጂናል ቫልዩን ማግኘት እንችላለን የሚለውን ነው የሚያሳየን። በብሬቲዩብ የሚለቀቁ ቪዲዮዎች በፍጥነት እንዲደርሷችሁ ቻናሉን ሰብስክራይብ ማድረግ አትርሱ። ይህን ቪዲዮ ከወደዳችሁት ላይክ እንዲሁም ሌሎች እንዲደርስ ሼር አድርጉት። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ። ባይ ባይ።